ስልታ መስመር መቆፈር ብቻ ሳይሆን ይቆፍራሉ ምሽግ በየተወሰነ ዲስታንስ በተወሰነ ዲስታንስ ደግሞ ኮንቴነር ይቀብራሉ ምንድነው ያ ኮንቴነር የያዘው የሚለው ማቃል ብቻ እና የብርሃኑ ጁላ ሰራዊት ምሽግ በመቆፈር ሲያልበው አንድ ሺህ አንድ ዳቦ የተሰጣቸው ይሉታል ነው መልኩ ይሄንን መሬት መደበቂያቸውን እየቆፈሩት ነው። ፋኑ አዲስ አበባ ለመግባት እያሟሟቀ ነው። በአዲስ አበባ ሌሊቱን የቅስቀሳ ወረቀቶች ሲበተኑ አድረዋል። ዛሬ ጠዋት የከተማዋ የጽዳት ሰራተኞች ወረቀቶችን ሲለክሙ መዋላቸውን መረጃ ቲቪ ዘግቧል። የተበተነው ወረቀት በአብዛኛው ፋኖ ማለት እኔ ነኝ፣ ትግሉ የወንበዴና የዘራፊ ሳይሆን የህዝብ ነው የሚሉ የነጻነት ጥሪ የተላለፉባቸው መልእክቶችን የያዙ ወረቀቶች ናቸው። በመላው አዲስ አበባ ሲበተኑ ያደሩት በፒያሳ፣ ሜክሲኮ፣ አዲሱ ገበያ፣ መርካቶ እና በሌሎች ሰፈሮች ለፋኖ የድጋፍ ወረቀት ተበትኗል። የዲያብሎስ ልጅ ነው አመድ። ዲያብሎስ በትክክል የተገለጠበት የዲያብሎስን ሐሳብ ያስፈጸመ የዲያብሎስን ባህሪ በትክክል ያየንበት ዲሲቨር ይሏል መጽሐፍ ቅዱስ አሳች ይሏል። አብይ አህመድን የመሰለ አክለኛ የአውሬው መገለጫ አብይ አህመድ ሊሰርቅ ልና ሊያጠፋ የመጣ የአማራ ህዝባዊ ኃይል ታሪክ ሰራ። ዛሬ በደንበጫ፣ ምንጃር፣ መርቶ ለማርያም፣ ቆቦ እና በሌሎች በርካታ ከተሞች የአማራ ህዝባዊ ኃይል ታሪክ ሰርቷል። በደንበጫ ያገዛዙ ሰራዊት ለቀናት ሲቆፍራቸው የቆዩ ሰባት ምሽጎች ሰዓት በማይሞላ ጊዜ ውስጥ ፈርሷል። በርካታ ወታደርም ተማርኳል። በቆቦ ሆርማት የመከላከያ ካምፕ በፋኖ ቁጥጥር ስር ሆኗል። በቆቦ ከተማ ዙሪያ የሚገኙ ቦታዎች ማለትም ቀመሌ፣ ቅዳሜ ገበያ፣ አራዱም እና ዋጃ በፋኖ ቁጥጥር ስር ገብተዋል። በተጨማሪ በጎንደር ሶስተኛ ፖሊስ ጣቢያ በወደቀ ቦምብ ሁለት ፖሊሶች ተገለዋል። 13 ፖሊሶች እስከነ ትጥቃቸው ኮብልለዋል። ከአማራ ምድር ተሸንፎ ለመውጣት ጫፍ ላይ የደረሰው የአገዛዙ ኃይል በአዲስ አበባ ከተማ ዙሪያ ክልሉን የሚያምስ ጀሌ እያሰለጠነ ነው። ዘርፎ የሚወጣ ቡድን ከነ ሎጂስቲኩ እያደራጀ መሆኑ እየተነገረ ነው። ወያኔና ብልጽግና ሳይለያዩ ሳይጣሉ ስለፈተንኳቸው እንኳን ተበታት ነው ዝም ብለውም ቢሆን እኔ አሁን ለእኔ ከባድ ያደርገው ሁሉም አይከብድም በአንድ ላይ ሆኖ ስለማውቃቸው። የአማራ ፋኖን የሚያቆመው አንዳችም ኃይል የለም። የአማራ ህዝባዊ ግንባሪዎች ድጋፍ አስተባባሪ ሻለቃ ዳዊት ወልደ ጊዮርጊስ ከካናዳዊው ጋዜጠኛ ጄፒስ ጋር ባደረጉት ቆይታ ፋኖ ከቀን ወደ ቀን እንደ ብረት እየጠነከረ በመሆኑ አሁን ላይ የሚያቆመው አንዳችም ምድራዊ ኃይል የለም ሲሉ ተናግረዋል። የፋኖን አቋምና ማንነት ዓለም ሁሉ እንዲረዳው አድርገናል ያሉት ሻለቃ ዳዊት ወልደ ጊዮርጊስ የአገዛዙ ባለስልጣናትና ሚዲያዎች የሚያራግቡት የሐሰት የስም ማጥፋት ዘመቻ ጊዜ ያለፈበት ኋላ ቀር ነው ብለዋል። ፋኖ ግንባር ላይ የማረካቸውን በሺዎች የሚቆጠሩ ምርኮኞችን በእንክብካቤ በመያዝ የሚያስፈልጋቸውን መሰረታዊ ነገሮች በማሟላት ዓለም አቀፋዊ ህጎችን በማክበር የነ አብይ አህመድን ሴራ እያከሸፈ እያሸነፈ ነው ሲሉ በኩራት ተናግረዋል። እኔ ከፋኖች ያው የምስራቅ አማራ ፋኖ ዋና አዛዥ ዋርካው ምሬ ወዳጅ አድናቂ ነኝ። ያው ከአድናቆት የሚበለጠ ያው እንደዚህ ራሱ ቤተሰብ ለምንድነው እንደዚህ የምለብሰው ይሉኛል። ያው እኔም ምሬን ስለሆነ ወደፊት መተካት የምፈልገው የእሱን አለባበስ እየለበስኩ ነው ዘምናቸው። እኛ አልተሳካልንም፣ ፖለቲከኞች መፍትሄ ፈልጉልን። ጄኔራል አበባው ታደሰ በይፋ ይቅርታ ጠየቀ። ፋኖን ትጥቁን ብቻ አይደለም ቀበቶውንም አስፈተዋለሁ ብሎ በእብሪት አማራ ላይ ጦርነት ያውጀው የአብይ አገዛዝ ጄኔራል አበባው ታደሰ ሰራዊቱ በውጊያ የሚያመጣው መፍትሄ የለም፣ አልተሳካልንም፣ ፖለቲከኞች መፍትሄ ፈልጉልን ማለቱን አንከር ሚዲያ ዘግቧል። ጄኔራል አበባው ታደሰ ለሚኒስትሮች ምክር ቤት ስለ አማራ ክልል ቀውስ ባቀረበው ሪፖርት በአማራ ክልል ያለውን ችግር በወታደራዊ ኃይል ለመፍታት እንደማይቻልና ፖለቲካዊ መፍትሄ የሚፈልግ ጉዳይ መሆኑን አስረድተዋል። እኛ ወታደሮች ችግሩን ለመፍታት ብዙ እርቀት ሄደናል፣ ሊሳካ ግን አልቻለም። እናንተ ፖለቲከኞች የፖለቲካ መፍትሄ ካልሰጣችሁት በቀር በእኛ የሚሆን አይደለም ማለቱ ታውቋል። በተያያዘ ዜና 11 የመከላከያ አምቡላንስ ቁስለኞች ጥቁር አንበሳ ሆስፒታል ገቡ። ዛሬ ከቀኑ 8 ሰዓት ላይ ያገዛዙ 11 የመከላከያ አምቡላንስ ቁስለኞች ጥቁር አንበሳ ሆስፒታል መግባታቸውን መረጃ ቲቪ ዘግቧል። ቁስለኞቹ የመጡት ከሸዋሮቢት እና ከኮምቦልቻ መሆኑን ታውቋል። ውድ የአዲስ ኢንተርቴ ኢንተርቴንመንት ተመልካቾቻችን፣ ሀገር ወዳዱ የአዲስ አበባ ህዝብ የማን ደጋፊ ነው ብላችሁ ታስባላችሁ? የአማራ ፋኖ ወይስ የአብይ አህመድ የብልጽግና መንግስት? መልሳችሁን ኮሜንት ላይ ይጻፉልን። እንግዲህ ለዛሬ የያዝንላችሁ መረጃዎች ይህንን ይመስላሉ። ቪዲዮውን ከወደዱት ላይክ በማድረግ እና ለሌሎችን እንዲደርስ ሼር በማድረግ ድጋፋችሁን ግለጹልን። ለቻናላችን አዲስ የሆናችሁ ሰዎች ደግሞ መጀመሪያ ሰብስክራይብ በማድረግ በመቀጠል የደወል ምልክቷን በመጫን የቤተሰባችን አባል እንዲሆኑ በትህትና እየጠየቅን እዚህ ላይ እንጨርሳለን። መልካም ቀን።